ሄሎ ቤተሰብ እንዴት ናችሁ? የፎቶሾፕ ቱቶሪያላችን ቀጥሏል። ዛሬ የምናየው ቴክስትን ነው። ቴክስት እንግዲህ በጣም ወሳኝ ከሚባሉት ቱሎች ውስጥ ነው። ኦኬ፣ እናያለን። እንግዲህ ሆሪዞንታል ታይፕ ቱል እና ቨርቲካል ታይፕ ቱል የሚሉ ነገሮች አሉ። ውስጡ እንዴት ነው የሚሰራውን እናያለን። ዌል ሆሪዞንታል የሚባለው ያው ወደ አግድመት ሲሰራ ነው፣ ቨርቲካል ወደ ታች ሲሰራ ነው። ሳምፕል እኔና ስንበል ልክ ቲን ስትነኳት የሚያመጣላችሁ ከርሰር ምልክታለች እዛ ላይ። ለምሳሌ ሎረም ኤፕሰን ብሎ ነው የሚያመጣላችሁ። እናንተ እኔ ፎቶሾፕ ለምሳሌ አልኩት ማለት ነው። ይሄ ባይ ዲፎልት የተመረጠው የከለር ታይፕ ይመጣላችኋል ማለት ነው። እንደምታዩት ሉክ ይመቶልኛል። ይሄ ከለር ምን ምን ማድረግ እንችላለን የሚለው ነው አሁን እንግዲህ ይህን ከለር የተለያየ ነገር ማድረግ ትችላላችሁ፣ የእናንተ ነው። የመጀመሪያው የምናደርገው የዚህ ጋር የምታዩትን የታይፕ ማለት ነው፣ ፎንት ታይፕ መቀያየር ምናምን ትችላላችሁ ማለት ነው። ሉክ ከመጀመሪያው ማለት ነው። የተለያየ እንግዲህ ያስገባችኋቸው ፎቶሾፓችሁ ያላቸውን የፎንት አይነት ነው፣ የተጨመረም ሊሆን ይችላል። የተለያዩትን ያስመርጣችኋል ያለውን ማለት ነው። ሉክ እንደምታዩ የተለያየ ፎቶ ከለር ያሳየናል። የተለያየ ፎቶ አይነት የፎንት አይነት እንዲህ እያደረጋችሁ ፎንታችሁን ትመርጣላችሁ። ለምሳሌ እኛ ለአሁን የትኛውን እንምረጥ ማለት ነው? ይች መርጠናል ማለት ነው። ሶ ይህን ከመረጥን በኋላ ቀጣዩ ስራችን ምንድን ነው? አንዴ እዚህ ጋር ያለችዋ ፎንት ታይፕ ነው። ከዛ ሬጉላር ይሄ ፎንት ታይፕ ታይፖቹ ደግሞ አሉ። ኢጣሊክ ነው፣ ሬጉላር ነው፣ ቦልድ ነው፣ ቦልድ ኢጣሊክ ነው የምትፈልጉት የሚለው ለምሳሌ ቦልድ ብለው ቦልዶችን ያሳየናል ማለት ነው። እዚህ ጋር ደግሞ የሳይዙ ነው። ለምሳሌ 22.09 ፖይንት ነው። አሁን ይሄኔ 11 ፖይንት ብታደርጉት በጣም ያንሳል ማለት ነው። ልክ 48 ፖይንት ብትሉት በጣም ይተልቃል ማለት ነው። እነዚህ እንግዲህ እንደ ፍላጎታችሁ ሪሳይዝ የምታደርጓት ይሆናል ማለት ነው። ከዛ እንደገና አሁንም ታይፑ የሻርፕ ነው፣ ክሪስፕ ነው፣ ስትሮንግ ነው የሚለውን ደግሞ እንደዚሁ ትወስናላችሁ ማለት ነው። ከዛ በኋላ ደግሞ ለፓራግራፍ ሞር ላይ እንዴት ነው መሀል ላይ ሴንተር ላይ መሆን ያለው ጀስቲፋይድ መሆን አለበት ወይስ ፍሮም ዘ ቶፕ መሆን አለበት የሚለውን ነገር እንትን ትላላችሁ ማለት ነው። ሌላኛው ከለር ነው። ከለር እንግዲህ የሚፈልጉትን ከለር እችን ከነካችሁ በኋላ የከለር ፓናሉን ያመጣላችኋል። የፈለጋችሁትን ከለር መምረጥ ትችላላችሁ ማለት ነው። ሎክ እንደምታዩት ልክ የምትመጧት ከለር ትመጣለች ማለት ነው። ሎክ የፈለጋችሁት ከለር ልክ ስትነኩትን መምረጥ ትችላላችሁ ማለት ነው ማለት ነው። ወይል ሌላ አሁን ይህን መርጫለሁ ማለት ነው። እንግዲህ ከለራችሁ ይሄን ነው የምትመርጡት ማለት ነው። ሌላኛው እዚህ ጋር ቲ የምትለዋ የተለያየ አይነቶች ስታይሎች አሉ። የስታይል ነው። ለምሳሌ አርክ አይነት ብትፈልጉ እንደዚህ እንዲሆንላችሁ የአርክ ሎወር አለ። ከስር በኩል አርክ እንዲሰራላችሁ በሞዱ ማለት ነው። ስታይሉ አርክ አፐር አለ፣ ወደ ላይ አርክ እንዲሰራ ከፈለጋችሁ አርክ ደግሞ አለ። በሁለት እንትን አለ፣ በልጅ የሚባል አለ፣ መሀል ላይ ሰፋ የሚል ሸል ሎወር አለ። በጣም ብዙ ሸል አፐር አለ። ፍላግ ለምሳሌ ፍላግ ቤዝድ አለ፣ ዌቭ ቤዝድ አለ፣ ፊሽ ቤዝድ አለ። በጣም ብዙ ናቸው። እነሱን መቀየራችሁ መጠቀም ትችላላችሁ። እንደገና ቨርቲካል ሆሪዞንታል የሚባል ነገር አለ፣ እሱ አለ። የቤንዲንጉን መጨመር መቀነስ ትችላላችሁ። ለምሳሌ ፍላግን ከተጠቀማችሁ ምን ያክል ቤንድ ይሁን የሚለውን ነገር እናንተ ናችሁ ትወስኑት። ሆሪዞንታል ዲስቶርሽኑ እንደገና ዲስቶርት ይሆናል ልክ ቤንድ ሲያደርግ ምናምን ምናምን፣ እሱ እናንተ እዚህ ታስተካክላላችሁ። ሉክ ተለያየ ሞድ ተለያየ ይሆንላችኋል ማለት ነው። እነዚህ እንግዲህ በእናንተ ምርጫ ናቸው። ይሄ ስታይል የምትመርጡበት ነው። እዚህ ጋር ፓራግራፍ እንትና ከፍ ያለ ሲሆን ኤዲት የምታደርጓቸው ነገሮች ይኖራሉ። ለምሳሌ ሉክ ከፍ ከፍ ወደታች ወደ ላይ የሚለውን ትወስናላችሁ። ከለር አሁን እዚህ ጋር እንደገና መልሳችሁ መምረጥ ትችላላችሁ። እዚህ ላይ ቦልድ ነው ምናምን የሚለውን የከለሩ እንደገና ሜትሪክሶች አሉ። ሉክ መጨመር መቀነስ የምትችሏቸው እዚህ ጋር ስፔሲንጉ አሁን አለ። ለምሳሌ ስፔሲንጉን መጨመር ትችላላችሁ በጣም ከፍ እንዲልላችሁ። ካፒታል ነው የምትፈልጉት አሁን የተመረጠው ሞር ካፒታልስ እንዲሆን ትፈልግላችሁ ወይስ ካፒታልስ ሞልቶ እንዲሆን ትፈልጋላችሁ የሚለውን እዚህ ጋር ሁሉ ነገር ያሳያችኋል ማለት ነው። ይህን ነገሮች አሉ እንግዲህ የቴክስት አንዱ ይሄ ነው ማለት ነው። ወይልችን እዚህ ጋር
ሌላኛው ያው ኦልሬዲ ያለቀ ማለት ነው። በዝበዝበዝ መልኩ ከዛ በኋላ ፕሮፐርታችሁን ስገብታችሁ በፈለጋችሁበት ሰዓት ኢዲት ማድረግ ትችላላችሁ። የፎንት ታይፓችሁን ኢዲት ማድረግ ትችላላችሁ ማለት ነው። የተለያየ አይነት አለ ማለት ነው። በዚህ መልኩ ትሰራላችሁ። ፎንት ይሄን ይመስላል። እንግዲህ የፈለጋችሁትን አይነት ፎንት የመስራት የእናንተ ብቃት ይሆናል ማለት ነው። ፎቶሾፕ ለምሳሌ ሉክ ችን ነገር አደረጋችኋት ማለት ነው። በቃ ፎንት እንደዚህ ይሄን ይመስላል። የተለያዩ ከለሮች ሳሉ ቲንክ ዩ ይሄን ይመስላል።